በክፍል አንድ ትምህርታችን ላይ በዮሐንስ ወንጌል መጽሐፍን በተመለከተ ያየናቸው ሐሳቦች ነበሩ። ኢየሱስ ክርስቶስ ሰው እንደሆነ ዮሐንስ እንደጻፈ አይተናል። ከዛ በኋላ ደግሞ የመጥምቁ ዮሐንስ ስለ ኢየሱስ ክርስቶስ እንደመሰከረ አይተናል። አሁን ዛሬ ደግሞ የምናየው የመጀመሪያዎቹ ደቀ መዛሙርት መጥምቁ ዮሐንስ እነሆ የእግዚአብሔር ልጅ ብሎ በማመልከቱ እንድሪያስና ሌላው ደቀ መዝሙር ይለዋል መጽሐፍ ቅዱስ ወይም ዮሐንስ ጌታ እንደተከተሉ መጽሐፉ ይነግረናል በዮሐንስ ወንጌል ምዕራፍ 1 ከቁጥር 37 እስከ 51 ባለው ማለት ነው። ስለዚህ መጥምቁ ዮሐንስ ኢየሱስ ክርስቶስ ወደ ምድር ሲመጣ የእግዚአብሔር ልጅ ብሎ እንዳመለከተ ነው የምንመለከተው። ያ ምንም ብዙ ሄዚቴሽን አልነበረውም፣ ጥርጣሬ አልነበረውም። ሲጠብቀው የነበረ የመጣለት ዓላማ ኢየሱስ ክርስቶስ እንደሆነና ይሄ ደግሞ ኢየሱስ ክርስቶስ አሁን በስጋ እንደተወለደ እና ማን እንደሆነ ጊዜው ሲደርስ ለነዚህ ለደቀ መዛሙርት ሲነግራቸው እንመለከታለን። በዮሐንስ ማለት በመጥምቁ ዮሐንስ ምስክርነት አማካኝነት የዮሐንስ ወንጌል ጸሐፊ የዘብዲዮስ ልጅ ዮሐንስና እንድሪያስ እንደተከተሉት እንመለከታለን። እነዚህም ደቀ መዛሙርት ከጌታ ጋር በመዋል መሲሁን አገኘነው በማለት እነሱ ደግሞ ለሌሎች ምስክር መሆናቸው ዮሐንስ ነግሮናል። ስለዚህ የመጀመሪያዎቹ ደቀ መዛሙርት የመጡት ማለት ነው በማን ምስክርነት ነው? በመጥምቁ ዮሐንስ ምስክርነት ነው። ወደ ጌታ የመጡት ጌታን ለመከተል ከዛም አልፎ ደቀ መዝሙር ለመሆን ጌታ ሲያልፍ ደግሞ ጌታ ደግሞ ስራውን ጨርሶ ወደ አባቱ ሲሄድ እሱን ፈለግ ተከትለው ደግሞ አገልግሎታቸውን እንዲቀጥሉ አደራ ከሰጣቸው የመጀመሪያዎቹ ደቀ መዛሙርት መካከል ዮሐንስና አንድሪያስ እንደሆኑ ዮሐንስና አንድሪያስም ደግሞ በመጥምቁ ዮሐንስ ምስክርነት እንደመጡ እንመለከታለን። እነሱም ደግሞ ከዛ አልፈው መስክረው ሌሎችን ደቀ መዛሙርት እንዲመጡ ምክንያት እንደሆኑ እንመለከታለን በዚህ መጽሐፍ ላይ ማለት ነው። የክርስቶስ ሰባቱ ምልክቶች እና የፋዊ ትምህርቶችና በአይሁድ መገፋቱን ደግሞ በሚቀጥሉት ጊዜያት እንመለከታለን። የክርስቶስ ከሰባቱ ምልክቶች አንዱ ምንድነው? በሶስቱ ወንጌላት ኢየሱስ የሰራቸው ስራዎች ሲገለጹ ታምራት የሚባሉ ሲሆን በዚህ መጽሐፍ ግን ምልክት በማለት ተገልጸዋል። በሶስቱ ምስስለ ወንጌላት ኢየሱስ ክርስቶስ ያደረጋቸው ሰው ሊያደርጋቸው የማይችላቸው ከሰው አይምሮ በላይ የሆኑ እና በሰው ችሎታና ብቃት ሊፈጸሙ የማይችሉ ነገሮች በዚያ በምስስለ ወንጌል ወይም ደግሞ ሲነፕቲክ ጎስፕል በሚባሉት በማቴዎስ በሉቃስና በማርቆስ ወንጌላት ላይ ተአምራት በመባል ሲገለጹ በዚህ በዮሐንስ ወንጌል ላይ ግን ምልክት በመባል ተገልጸዋል። በዚህም ተባለ በዚያ ስራውን የሰራው ጌታ ነው። ሆኖም በሰዎች ዘንድ ግን ትርጉማቸው ሊለያይ ይችላል። ሳይን ናቸው ይላሉ፣ እነዛ ደግሞ አይ ሚራክል ናቸው ብለው ይናገራሉ በእነዛ መጽሐፎች ማለት ነው። ስለዚህ ግን ይሄም ሆነ ያ ስራው የተሰራው በማን ነው? ስራውን ለመስራት ብቃት ባለው አዳኝ በሆነው ጌታ በሆነው ከሰው አይምሮ በላይ ነገሮችን ማድረግ በሚችለው ዓለማትን ካለመኖር ወደ መኖር እንዲመጡ ባደረገው በጌታ በኢየሱስ ክርስቶስ የተሰራ ስራ ነው። ሰዎች ይሄንንም ያንንም ትርጉም ሊሰጧቸው ይችላሉ። ድንቆች፣ ያልተለመዱና የማይቻሉ ነገሮች ሲፈጸሙ ሰዎች የሚሰማቸው መገረም ማለት ነው። ድንቅ ወይም ድንቆች ማለት ያልተለመዱ ነገሮች እና የማይቻሉ ነገሮች፣ ለሰው የማይቻሉ በሰው ሊፈጸሙ የማይችሉ ሰው የቱን ያህል ቢጥር፣ የቱን ያህል ቢለፋ፣ የቱን ያህል አይምሮ እንደፈለገ ቢቀምር በሱ ቀመር ሊሰሩ የማይችሉ ነገሮች እና ሰዎች ይሄን ነገር በማየታቸው ከአይምሮአቸውና ከአቅማቸው በላይ በመሆኑ ምክንያት የሚፈጠረው መገረም፣ መደነቅ እሱ ድንቅ ይባላል። ስለዚህ ድንቆች የሚለውን ሐሳብ በዚህ ነው የሚፈታው። ታምራት የሚለው ደግሞ በግሪክ ቃል መሰረት ይህ ቃል የማይቻል ነገርን የማድረግ ኃይልን ያመለክታል። ግሪኮች ሲፈቱት ምንድነው የሚሉት? ይህ ቃል የማይቻል ነገር የማድረግ ኃይል፣ የማይቻል ነገር የማድረግ ኃይል ያለው መለኮት ካልሆነ በስተቀር ሰይጣንም ቅዱሳን መላእክትም ቢሆኑ የሰው ልጆችም ቢሆኑ ሊያደርጉ የሚችሉት አይደለም። ሊያደርጉ የማይችሏቸው በጣም ብዙ ነገሮች አላቸው። የተፈጠሩ ሰዎችም ይሆኑ መናፍስቶች፣ መላእክቶችም ይሆኑ ማንኛውም ቅዱስ ሰው የምንለው ገደብ አለው፣ ሊሚቴሽን አለው። አንድ ነገር የማድረግ አቅሙ ውስን ነው፣ የተገደበ ነው። ስለዚህ ይሄንን ታምራት ማድረግ የሚችለው ማን ነው? ጌታ ብቻ ነው። እና ስለዚህ የማይቻሉ ነገሮች ሲደረጉ እነዚህን ታምራቶች በግሪኩ ቃል መሰረት
من يبالال تامراتي بالال مالت من الكتوشن سنعيد مو يميا تكرو بتامراتو وين بهونيتا ولاي سايهون نزين نجروس يميا استمروك نجر لاي من الكتوشن يميا تكروت بتامراتو وين بهونيتا لاي عيدلا يلكونم نزين نجروس يميا استمروك نجر لاي قوم نجارو من دنو كزيت مرت جربا يالله فايدة كزيت مرت جربا يالله يميست أو ملك تمياست على اللي فوق قوم نجار لنيا ميكار اللي نجار من دنو بلو ميت حسب بث نجار ملكة يبالا وين ملكة وش ناجو تامرات ولا عدل ميات الكرو يميات الكرو هو نيت ولا عدل كستة ولا عدل يميات الكرو قوم نجارو لاينو قوم نجارو من دن من لما استلالف لي نجاري تتكس يميلون ملك توجه يميلوت سيقل سطان ليلا بيت مقدس ما تراثون إن ملك تان بزيك في الله يسوس يعسق الطاو لما سؤات يوم توت انسوج ببيت مقدس وست جبتو نجد درتو نبر يسوس ببيت مقدس وست سو لي ماربت سو قالوا مين نببت هجقاتو مسموبت يجزاير مسكرو من نجارو بس بوت على يونو سالا جن انسس وجه ودى بيت مكدس جابتو يمشات الناي ملوات نجد درتونا بربزاس فراني سلازي بزيمت عفلا اين نعت بكو سيوكزن ملكتال انجي انسس وجه ويم لمسوات يمتوت نجاروش لا ادلى انكسك اسيولا يدرجين برو interaction ينجد interaction لزوم دم عمس أني أمي بالو سويت بتلاقي يمكنيات سب السوات تاو النجاروس بيت مقدسو سامت تاو مشت إفر لقال بيت مقدسو كن يجزي أبير قال مي سبك بيت هجوء مي نجار بيت سويت من فساي واتاو مي تانس بيت عندك جو قال ميوت وبتنا مي جابو بيت يجزي أبير ندمس لمسمات مي مات وبت بوتانجي بوتاو يا مدراوي كوسا كوس مشت آ ينقد بوتال نبرم سلزي هين نعات بكون دتك عو ما يسوس بمي جالس ونيتا ይናገራል ስለዚህ እንስሶቹ ለመስዋዕት የመጡ ስለነበር ያለ ቦታቸው መቅደስ ውስጥ ገብተው ስለነበር አስወጣቸው ይላል ጌታ ኢየሱስ ክርስቶስ ለመስዋዕት እንኳን የመጡትም ቢሆኑም ግን መስዋዕቱን ለመስዋዕት ይሰዋሉ እንጂ ቤተ መቅደስ ውስጥ ገብተው ማደሪያቸው መኖሪያቸውም ስፍራ አይደለም ቤተ መቅደሱ የእግዚአብሔር ቤተ መቅደስ ነው ቤተ መቅደሱ መለኮታዊ ድምጽ የሚመጣበት መቅደስ ነው ስለዚህ አስወጣቸው ይላል ነገር ግን ሻጮችና ለዋጮችን ገበታ ግን ገለበጠው ብሎ ይነግራል ሻጮችና ለዋጮችን ገበታ ቁጭ ብለው ያያዟቸውን አይተሞች የሚያሳዩበትን ገበታ ኢየሱስ ምን አደረገው ገለበጠው ቤቴ ምን ይባላል የጸሎት ቤት ይባላል የሻጮችና ለዋጮች የነጋዴዎች ስፍራ አይደለም አሁን በዘመናችን በተለይ በአገራችን ላይ የምናየው ነገር ማለት ነው በቤተ መቅደስ ውስጥ የእግዚአብሔር ቃል በሚነገርበት ቦታ ላይ ልዩ ልዩ ነገሮች ሲፈጸሙ እንመለከታለን የንግድ ስፍራ ሆነው እንመለከታለን የዘይት መሸጫ የውሃ መሸጫ የተለያዩ ነገሮች ሲደረግባቸው ይታያል ምንም እንኳን መቅደሱ እኛ ብንሆንም የሰው ልጆች ብንሆንም እግዚአብሔርን እናመልክበታለን ብለን ባስቀመጥ ነው ወይም ደግሞ ባለው ስፍራ ላይም ቢሆን መንፈሳዊ ነገር ማረክ ሲገባን ለመንፈሳዊ ነገር ትኩረት መስጠት ሲገባን ቃሉን ማስተማር ሲገባን ሰዎችን ከጥፋት መንገድ መመለስ ሲገባን እንደ እግዚአብሔር ቃል ሰዎች እንዲጽናኑ እንዲበረታቱ የሳቱት እንዲመለሱ ያዘኑት እንዲጽናኑ የወደቁት እንዲነሱ ተስፋ የቆረጡት ተስፋቸው እንዲለመልም ማድረግ ሲገባን ዛቦታ ላይ የማይገቡ ነገሮችን እናደርጋለን ስለማይገቡ ነገሮች ይነገራሉ ፌዝ ይነገራል ቧልት ይነገራል ቀልድ ይነገራል አላስፈላጊ ነገሮች ትምርት የማይሰጡ ነገሮች የማንጹ ነገሮች ሰዎችን ከጥፋት መንገድ የማይመልሱ ነገሮች ሰዎችን የማያጽናኑ ነገሮች ስጋዊ የሆኑ ነገሮች ይነገሩባቸዋል እዚህ ሻጮችና የለዋጮችን ገበታ ግን ኢየሱስ ምን አደረገው ገለበጠው ከዓላማችን አንዳንድ ጊዜ እንስታለን ቤቱ የጸሎት ቤት ነው የሚባለው ሰዎች የሚጸልዩበት ከጌታ ጋር የሚገናኙበት መንፈሳቸውን የሚታነጽበት እናንተ ግን የወንበዴዎች ዋሻ አደረጋችሁት ይላችኋል የወንበዴዎች ዋሻ የራስ የሰረቃችሁትን የዘረፋችሁትን በአመጽ ከሰዎች የቀማችሁትን ነገር አምጥታችሁ የምትሸጡበት ስፍራ አደረጋችሁት ለዚህም የሆን ቦታ ጠፍቶ አልነበረም ግን እናንተ ይሄን አደረጋችሁ የማይገባ ነገር አደረጋችሁ ያለ ይገስጻችኋል
ስለዚህ ኢየሱስን ያስቆጣው ሻጮችና ለዋጮች ለእግዚአብሔር የነበራቸው ንቀት ለእግዚአብሔር የነበራቸው ንቀት ነው ኢየሱስን ያስቆጣው የት ቦታ ላይ ምን ማድረግ እንዳለብን ማወቅ አለብን ምን መስራት እንዳለብን ማወቅ አለብን በተገባው ቦታ ላይ የተገባ ነገር ማድረግ እንዳለብን ከዚህ መማር እንችላለን አንዳንድ ጊዜ የማይገባ ነገር እናደርጋለን ቦታ መምረጥ አለብን ስፍራ መምረጥ አለብን እንደዚህ ስል አመጽና ጥፋትን እናድርግም ይያልኩ አይደለም ሲጀመርም ይሄን ማድረግ የለብንም ሌሎች ነገሮችንም ቢሆን ማድረግ ሲገባን ደሞ መንፈሳዊ ለመንፈሳዊ ነገር ለመጽሐፍ ቅዱሳዊ ነገር ሩም ከመስጠት ባሻገር ወደ ሌላ ነገር እንሄዳለን የት የማይገባው ቦታ ላይ ስለዚህ ለእግዚአብሔር የነበራቸው ንቀት ነው የሚያሳየው ቤተ መቅደስ ውስጥ የሕጉ ቃል የሚሰበክበት ሰዎች የሚማሩበት ሰዎች መንፈሳዊ ነገር የሚቀስሙበት ስፍራ ሆኖ ሳለ ግን ከመስመር ወጥተው እናገኛቸዋለን ሉቃስ 19:46 ላይ በደንብ አርጎ ይናገራል ቤቴ ምንድነው የጸሎት ቤት የክርስቶስ የመጀመሪያው ትምህርት ለኒቆዲሞስ እንደሰጠ በዚህ ክፍል ላይ እናያለን በዚህ በዮሐንስ ወንጌል ላይ ኒቆዲሞስ ወደ ጌታ በሌሊት የመጣ የአይሁድ አለቃ ነበር ኒቆዲሞስ በሌሊት ነው የመጣው ኒቆዲሞስ ለየት የሚያደርገው አመጣጡ እንደ ሌሎች አለቆች ኢየሱስን ለማጥመድ ሳይሆን እውነትን ለመረዳት ይመስላል ፊት ለፊት በቀን መምጣት አልቻለም ምክንያቱም ምናልባት እንደሱ ፈሪሳዊ ከሆኑ ሰዎች እንደሱ የአይሁድ አለቃ ከሆኑ ሰዎች ትችት ይደርስብኛል ብሎ ሳይሰጋ የቀረ አይመስለኝም ስለዚህ ኢየሱስን ለማግኘትና የኢየሱስን ትምህርት በአጥብቆ ለመረዳት ስለፈለገ በሌሊት ተደብቆ ሲመጣ ነው የምንመለከተው አንዳንድ ጊዜ እነዚህ በቀን እንመላለሳለን በቀን ከጌታ ጋር እንነጋገራለን ይሉ የነበሩ የአይሁድ አለቆች እንዴት ነበር አካሄዳቸው ኢየሱስን ለማጥመድ ነው የሚጠቀሙበት የተለያየ ቃልን በመናገር ከሙሴ ሕግ ጋር ለማጋጨት እና በሰው ዘንድ ተቀባይነት እንዲያጣ ለማድረግ የራሳቸውን በመንፈሳዊ ስም በሰዎች ላይ ይጭኑ የነበሩትን ነገር ለማስቀጠል ሲሉ የራሳቸውን መንገድ ይጠቀማሉ ስለዚህ ኢየሱስን ለማሳጣት ነበር የሚመጡት የኒቆዲሞስ ታሪክ የተጻፈው በዚህ መጽሐፍ ብቻ ነው ስለ ኒቆዲሞስ የተነገረው ኒቆዲሞስ የሚባለው ስሙም አመጣጡም ከኢየሱስ ጋር የተነጋገረውም ነገር የነበረውም ስለ ኢየሱስ ትምህርት ለመረዳት የነበረውንም ጉጉት ምናይበት ክፍል የዮሐንስ ወንጌል ምዕራፍ 3 ብቻ ነው ከወንጌላት ምናልባት በሌሊት የመጣው ሌሎች ፈሪሳውያን ካዩ ጥሩ ስለማይሆን ሊሆን ይችላል ጥሩ አይሆንም ማለት ሊያጋጨው ይችላል በቀና ጥያቄ መጠየቅ ከኢየሱስ ለመማር ቁጭ ማለት የሚችልበት እድል አልነበረውም ወይ ደግሞ ሙሉ ለሙሉ የአይሁድ አለቃነቱን ምን ማድረግ ነው ከዛ ራሱን አላቀው ወደ ኢየሱስ መምጣት ነበረበት አይ ቲንክ በሁለት አጣብቂኝ ውስጥም ያለ ሰው ይመስላል እልቅናውን ማጣት አይፈልግም ግን ደግሞ የኢየሱስን ትምህርት መረዳት ይፈልጋል ቅንነት ይታይበታል መልካምነት ይታይበታል ግን በሌላ በኩል ደግሞ ጥሎ መምጣት ያለበትን ነገር ሙልጭ አርጎ ጥሎ ሲመጣ ደግሞ አንመለከትም ምክንያቱም ከኢየሱስ ለመረዳት የህይወት አቋም ሊኖር ይገባ ነበር ግን እሱ በዚህ መንፈስ አልመጣም ቢሆንም ኢየሱስ አስተናገደ ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግስት አይገባም ሰው እንዴት ከሸመገለ በኋላ ሊወለድ ይችላል ያለ ሙግትም አይነት ቢጠይዛል እንዴት አልገባኝም ምን ማለትህ ነው ኢየሱስ ግን አስረዳው ቅንነት ያለበት አመጣጥ ይመስላል ክርስቶስን መጥምቁ ዮሐንስን እንመለከታለን በዚህ ክፍል ላይ ኢየሱስ ወደ መጥምቁ ዮሐንስ ሊጠመቅ በመጣ ጊዜ እኔ ለንስሐ በውሃ አጠምቃቸዋለሁ እርሱ ግን በመንፈስ ቅዱስና በውሃ አጠምቃቸዋል በማለት አስተምሯል ኢየሱስ በምን ያጠምቃል በመንፈስ ያጠምቃል በእሳት ያጠምቃል እኔ በምንድነው ማጠምቀው በውሃ አጠምቃቸዋል የኔ ጥምቀት የንስሐ ጥምቀት ነው የመዘጋጀት ጥምቀት ነው አዳኛችሁን ጌታችሁን እንድትቀበሉ የሚያደርጋችሁ ጥምቀት ነው ስለዚህ እኔ ይሄንን አስተምራለሁ ይያለ መጥምቁ ዮሐንስ ይናገራል የመጥምቁ ዮሐንስ ደቀ መዝሙርት ሰዎች ሁሉ ወደ ኢየሱስ መሄዳቸው ቢያስቀናቸው እርሱ ግን ኢየሱስ ሙሽራ እንደሆነ እርሱ ሚዜ እንደሆነ በመግለጽ መለሰላቸው በዘመኑ የመጥምቁ ዮሐንስ ደቀ መዛሙርት ነበሩ እነዚህ ደቀ መዛሙርት ሰው ሁሉ ወደ ኢየሱስ ሲጎርፍ ያዩ ከዚህ በፊት ዮሐንስ ተቀባይነቱ ከፍ ያለ ነው በመድረበዳ እንኳን ሲመጣ ሰዎች መድረበዳ ድረስ መተው እናንተ የፉኝት ልጆች ይያለ በስልጣን እየተናገረ ብዙዎችን ለንስሐ ሲያዘጋጅ ቆይቷል አሁን ግን ስፍራ የሚለቅበት ሰዓት እየደረሰ ነው
سلازي يسوس سلة كستة يسوس بملكو تعوين نتو يسوس بسون نتو يسوس بمسيح نتو يسوس بعد أن ينتو سلة كستة يا يهوه النس لك أما زامرت مكنات جمر ينيا جوبا إيه النسه ينيا أدماج النسه ينيا تكبا إيه النت النسه يانتم تكبا إيه النت يان نسنو بيلو جنسو عيسو من دنو مشرانو أني ميزيني بمالت يقلص بتام يوهانس ميكر مسؤول هي متعبتن علامة مياك سؤول يوهانس كتت الرابط مسمر وجهي فكك على لسونه تلاقيه تام سكر على بلو هي متعسو تلكون باعبا ويفلس مسؤول يوهانس متمك يوهانس مال تلاقي يسوع نسون دميك أنوت دك مزامورتون دميك أنوت على كنا يسوع دك مزامورت كان توع لمن نياقسوا النسا أنت قاسوا بزا عندنا نجزي يريفايفال يجزابير مجنيت يجزابير كبر يميل لك وبس هو بذات مي مثلاً جزيان، بس هو معناه إنه ما بذات سايون بمسد أو ملكه تعيننا تينا ما تمهرت لا يتمسرته. يا كريستوس ولتنا وتمرت لسامراي تواسيت سيسات رمون الملكة على، بس زي ما سافلاي من ناقني ولتنا وتمرت لسامراي تواسيت يتسد أو تمرتنا. بايودا وانا بسامراي مكاكت أبن برسلونم أيودوج عند مركز. سيعود سامراء عندكمو بتألات الناس لما يواجهوا عندي ألفوا عيفك بقول لا تجوم نبر بس سامراء وين من غير سيجمر عيود وين ألفوا مكنياتهم من بلو سلم ياسقو الركس على من بلو سلم ياسقو سامراء وين كتلة أيو أحزابوش كا يتدك ألوناج عيود وين النا كليلة أحزاب وجن يتدك ألوناج سلزي كان نسقى عبرو مهون كان نسقى عبرو مبلات كان نسقى عبرو متأتات كنسوغا نسو بمينوربت عكبابي مالف لنسو هاي وداعيان لميلوسا ووش اندى مركز نميكوتر سلازي هين النقر اندي عدر قدمو النزا دمو مني حال نمين قواتشو سلمياكو سامراوان وچو بتالات النتنا برمياي واتشو سامراوان بساماريا مينورو هزووش ناتشو سلم ناسورنا سارغون ساماريان كيازبو حالا وأنا وأنا سويتشن ماركو كليلا لامس تاجروا سويتش بزيا عندي سفرو كا كارجو هلا كأيود قار تداكلو كسامي نسرائيل قا تداكلو مالتنا نسويتش زلزي من دنيهونو يا من ملكته ونجر إيه سالمنا سور يتبالو سو سالمنا سور الناس هارجون يتبالوت نجستات إنفيد بعد الرجوع زي سماريان كازو هلا بقول بات كازو هلا ሌሎች አምስት ህዝቦችን አምጥተው ምን አደረጉ ከነሱ ጋር እንዲዳቀሉ አደረጉ ሁለተኛ ነገስት ምዕራፍ 7 ቁጥር 24 ላይ እናገኛለን ስለዚህ ሌሎችን አማልክት ሲያመልኩ እግዚአብሔር አንበሳ መንጋ ላከባቸው እነዚህ ሰዎች በአንድ በኩል ለእግዚአብሔር የተቀደሰ ከተባለው የተመረጠ ከተባለው ወገን ዘር ያላቸው ሰዎች ናቸው ምንም እንኳን አሁን ከመጡበት ከነዛ ከፈለሱት ሰዎች ጋር አብረው ምን ቢሆኑም ቢዳቀሉም سلازي إخزابير سلاز زنباتشو يا أمبسا منغا لكو سياس باللاتشو إنن ملكتالن زيو حالا هقون اندي مارو دمو كهان سلاك اللاتشو إنن ملكتالن هلتن يعني قس مراف سبات كتر حيارات زاك كوابي اللون كفل بدن بارغن بنات انا سامراوي ان ماان ناتشو يميلو نگر بدن بياسا ينا سلازي نو سامراوي توا سيت انتا عيو داوي ستون اني سامراوي كون كون سيت انديت وها تلمن عاليالجو انتا سامراوي ستون አንተ አይሁዳዊ ስትሆን እኔ ሳምራዊ ስሆን ትላለች ልዩነቱን ስታጎላ ምክንያቱም አይሁዳውያን እንዴት ባለ ንቀትና እንዴት ባለ ጥላቻ ያዋቸው እንደነበር ታቃለች ስለዚህ አንድ ንጹህ አይሁዳዊ ከሳምራዊ ውሃ ተቀርቶ ተሰጥቶ ሊጠጣ አይችልም መጠጫውን በመያዙ ሚረክስ ነው ይመስል ስለተሰጠው ሚረክስ ነው የሚያል ከሳምራውያን ጋር ኢንተራክሽን ግንኙነት በማረጉ በራሱ የሚረክስ ነው የሚመስል ስለዚህ በጣም ገርሞታል ኢየሱስ ግን بسماريا لألف قدو نبت نمي لمسعف ما نين لماغنات چين سيت لماغنات چي دمو سيت كسامرا ويانم بتعام يوردج سيت مج با سزمو تعداري نتي متنور سيت سلزي مني أهل يوردج چين سيت لماغن ناگر يسوس واحق عكفلو بزا بمكاكل نيو مسراك حارور يسوس حارورو سايبا قرب ودزيا سيت اندمت آنو من الملكت زي آيهود بسامرا ويان اقامت اقامات چو بسر عطا چو يتكلك لنبر بفصوم عيوداوان بسامران قالي تتقمو አይችሉ ምክንያቱም እንደ መርከስ ስለሚያዩት ያሐዛብ ወገንነትም አላቸው ሳምራውያን ብለው ስለሚያስቡ ንጹሃ አይደሉም ብለው ስለሚያስቡ ስለዚህ ለራሳቸው የሚሰጡት ግምት አይሁዳውያኖቹ በጣም የተጋነነ ነበር
دعنا دمو نسو نزام دمو بتألات نثنى برمي أيواتشو ندمينه قاتشو سلمي أكو ما نمسو مناك عيفلك ما نمسو كسو عنسو متاعت عيفلك ما نمسو بس بإنه وبما ننتو كمان نمسو أكل كبري فلك على سلزيهن الكبر سلمي ستواتشو ندسو سلمي قطواتشو هات ياتن يانا تشو بلو سلمي أسبواتشو ندك وشاشا سلمي أيواتشو سامراويانو بتأم يازمون نيبسات جنبر ኢየሱስ ለአይሁድም ለሳምራውያንም እንዲሁም ለአዛብ እንደመጣ ይህ ክፍል ያመለክተናል። ኢየሱስ ለአይሁድም ነው የመጣው ለሳምራውያንም እንዲሁም ለአዛብም ነው የመጣው ምክንያቱም መጽሐፍ ቅዱሳችን ኤፌሶን 2 ላይ ስንመለከት ርቀው ለነበሩት ሰላምን ቀርበው ለነበሩት ሰላምን ብሎ ሁለቱን ግርግዳ ምን አደረገው አፈረሰው። ስለዚህም አዋሃዳቸው። አሁን አይሁዳዊ ነኝ የግሪክ ሰው ነኝ ጨዋ ነኝ ባሪያ ነኝ ሴት ነኝ ወንድ ነኝ የሚባል ነገር የለም። ኢየሱስ መጥቷል ሁሉንም ሊያደርግ አንድ ሊያደርግ ሁሉንም በሱ በማመንና ባለማመን ላይ የዘላለም ህይወት ማግኘት አለማግኘታቸው እጣ ፈንታቸው የሚወሰነው በዚህ በአዳኙና በመሲሁ በማመናቸው ምክንያት ነው። ምክንያቱም ለአዛቡም ምን ተሰጥቷል ተስፋ ተሰጥቷል ያዛብ አባት ሁሉ አድርጋለሁ ነው የተባለው አብርሃም። ስለዚህ ይሄ ቃል የሚፈጸምበት ሰዓት ነው። አሁን ግን አይሁዳውያኑ አልገባቸው። ስለዚህ እቺ ሳምራውያን ልዩነቱን ትናገራለች። ኢየሱስ ለሁሉም ነው የመጣው። ሁለተኛው ምልክት ኢየሱስ የሹሙን ልጅ መፈወሱን እንመለከታለን። በዚህ ስፍራ ኢየሱስ ኦምኒ ፕሬዘንት ነው። በአንድ ጊዜ በሁሉም ስፍራ የሚገኝ አምላክ። በአንድ ጊዜ በሁሉም ስፍራ የሚገኝ አምላክ በጣም ከባድ ነገር ነው። ማንንም ሊሆነው የሚችልው ነገር አይደለም። በአንድ ጊዜ በሁሉም ስፍራ የሚገኝ የሁሉንም ልብ የሚመረምር በምድር ላይ ያለ የሚባለውን ከሰባት ቢሊዮን በላይ ህዝብ ያንዳንዱ ነገር የሚቆጣጠር ከቁጥጥሩ ውጪ ምንም ነገር ያልሆነ የያንዳንዱ ልብ የያንዳንዱ ሐሳብ የያንዳንዱ የውስጥ መነሻ ወይም ሞቲቭ የሚያ የሚመረምርና በአንድ ጊዜ በሁሉም ስፍራ የሚገኝ ቢጸለይለት የሚሰማ የሚመልስ ስናሳዝነው የሚመለከት ስናስደስተውም ስንገዛለትም የሚያይ ሊረዳን የተዘጋጀ መቼም ቢሆን ከኛ ጋር የማይለይ በአንድ ጊዜ በሁሉም ስፍራ መሆን የሚችል አቅም ያለው ጌታ። መላእክት እንኳን ሲሶዎቹ ወድቀው በኤጀንት ነው የሚሰሩት። ዋናው አለቃ የሚያዛቸው በመንድነው በተልኮ ነው። በአንድ ጊዜ በሁሉም ስፍራ መሆን የሚችል ማንም የለም። ስለዚህ ኢየሱስ የሹሙ ልጅ ምን አደረገ? ባለበት ስፍራ ሆኖ ነው የፈወሰው። ቃል በመናገር ነው የፈወሰው። መገኘት አያስፈልገው። እሱ ቃል ከተናገረ ከቃሉ ጋር አብሮ ኃይሉ ይሄዳል ወደ ሰዎች ይወጥ ይፈውሳል ያድናል። ኦምኒ ፖተንት ነው ሁሉን ማድረግ የሚችል አምላክ ነው። በጠና የታመመችውን በመፈወስ ኃይሉን አሳየ። ኦምኒ ፖተንት ምንም ያልተገደበ ኃይል ያለው ሁሉን ማድረግ የሚችል ሁሉን ለማድረግ ምንም አይነት የሚከለክለው እንቅፋት የሌለበት ሊያጋጥመው የማይችል። ስለዚህ ሰዎች ምንም ማድረጋ ሰዎች በጣም በተወሰነ ነገር ላይ ነው ልንንቀሳቀስ የምንችል። እሱንም በእግዚአብሔር እርዳታና በእግዚአብሔር እገዛ ከዛው እጪ በጣም ውስንነት ማንኛውም ፍጥረት ውስን ነው። ጌታ ግን ውስን አይደለም። ኦምኒ ፖተንት ኦምኒሸንት ነው ሁሉን አዋቂ መሆኑን ሰውየው ከችግሩ የተነሳ እንጂ በኢየሱስ ማንነት እንዳላመነ ነገረው። ኢየሱስ ምንድነው? ሁሉን አዋቂ ነው። በኢየሱስ ማንነት ሰውየው አላመነም ግን ኢየሱስ ችግሩን ነገረው። ስለዚህ ሁሉን ያውቃል እምናስበው ነገር ያውቃል። እቺ ሴት ማን በሆነች መሆኗን በታቅ ምናምን ይያሉ ደቀ መዛሙርት ሲናገሩ ያቅ ነበር። ከዛ ሳምራዊት ሴት ጋር ኢየሱስ ሲነጋገር ነዛ ደቀ መዛሙርት መጡ። ማን መሆኗን ቢያቅ ኖሮ አቅም ማለታቸው ያቃታል። ማን እንደሆነች አውቆ ነው ለሷ አስቦ ነው የመጣው። በዚህ ደረጃ ሚራራ በዚህ ደረጃ ሰዎችን በእኩል ንያይ ሰዎች ባለባቸው መንፈሳዊ ውድቀት የማይፈርድባቸው ከዚያ ይልቅ ከመንፈሳዊ ውድቀታቸው ሊያወጣቸው የሚችል ጌታ ሆኖ እንጂ ከሷ ጋር የተነጋገረው ማንነቷን ስላላወቀ አይደለም። አምስት ባሎች ነበሩሽ አሁን እንኳን ካንቺ ጋር ያለው እሱ ባልሽ አይደለም። ማንንም አልነገረው ግን ኦምኒሸንት ነው ያውቃል። ተደብቀን ምንሰራውን ነገር ያውቃል። አዩኛ ላዩኝ የምንለውን ነገር ሁሉ ያውቃል። ከሰው ልንሰወር እንችላለን በሰው ፊት ፕሪቴንድ ልናደርግ እንችላለን ልናስመስል እንችላለን በጌታ ፊት ግን ማስመሰል አይቻልም። ምክንያቱም እሱ ምንድነው? ሁሉን አዋቂ ስለሆነ። ሶስተኛው ምልክት የ38 አመት ሰውየውን እንደፈወሰ እንመለከታለን።
ይህ ፈውስ የተካሄደበት ጊዜ የአይሁድ በዓል ላይ ነው ይላል። የትኛው በዓል እንደነበረ አይገልጽ። ፋሲካ፣ ጴንቴኮስቴ ወይስ የዳስ በዓል? በዚህ ክፍል ላይ መልአኩ ውሃውን ሲያናውጠው መጀመሪያ የገባው ሰው ከደዌው ይፈወሳል የሚለውም በመጀመሪያ የዮሐንስ ወንጌል ላይ የተጻፈ አይደለም። በእርግጥ እዚህ ጋር ያው የዮሐንስ ወንጌል ሲጻፍ መልአኩ መጥቶ የመጀመሪያውን ውሃ ሲመታው የገባው ሰው ቀድሞ ይፈወሳል የሚለውን ነገር በቀድሞ የዮሐንስ ወንጌል የተጻፈው መጽሐፍ ላይ አልነበረም፣ በኋላ ነው የተካተተው የሚል የምሁራን ክርክር ወይም ንግግር እንዳለ እንመለከታለን በማለት የመጽሐፍ ቅዱስ አጥኚዎች ይገልጹታል። የዚህ ሰው የበሽታ አይነት አልተገለጸም። ለ38 ዓመት ሰውየው ታሞ እንደነበረ እዛ ስር ተኝቶ እንደነበረ ይናገራል። ያ ብዙ ጊዜ ሰባኪዎች ሲሰብኩ ሽባ ነው ምናምን ይላሉ፣ ግን ሊሆን ይችላል አንካሳ ሊሆን ይችላል እግሩ ሰሎ ሊሆን ይችላል የውስጥ ደዌም አስተኝቶት ሊሆን ይችላል። ግን በፈውስ ዳር ቁጭ ብሎ ፈውስን የሚጠባበቅ ሰው፣ ግን ተነስቶ መፈወስ ያልቻለ ሰው፣ 38 ዓመት ሙሉ ደግሞ ረዳት የሌለው ሰው፣ ሚያዝንለት የሌለው ሰው፣ ግን ደግሞ ጌታ የረዳው ጌታ የፈወሰው ሰው እንደሆነ እንመለከታለን። ያው ሊሆን የሚችለው የበሽታው አይነት አልተገለጸም። ምናልባት እውር ሊሆን ይችላል፣ አንካሳ ሊሆን ይችላል፣ ሰውነቱ የሰለለ ሊሆን ይችላል። በቦታው የነበሩ በሽተኞች እንደዚህ ያሉ አይነት በሽተኞች ስለነበሩ ነው። በዚህ ምናልባት በዚህ ማዕቀፍ ውስጥ ሊሆን ይችላል ይሄ ሰው የዚህ በሽታ ብለን ልንል እንችላለን። ግን በዚህ በሽታ ታሞ እንደነበር የሚገልጽ ግልጽ ነገር የለም። ለ38 ዓመት ግን በሽተኛ እንደነበረ እዚያ የሰሊዮን መጥመቂያ ስር ቁጭ ብሎ ፈውስን ይጠባበቅ እንደነበር መጽሐፉ ይነግረናል። የክርስቶስ ሶስተኛው ትምህርት በዚህ ክፍል በሰንበት መፈወሱ ብቻ ሳይሆን ራሱን ከእግዚአብሔር ጋር አስተካክሏል በማለት ከሰሱት። በሰንበት መፈወሱም በራሱ የሚያስከስስ ነገር አይደለም፣ እንዴት እንደከሰሱትም አይገባኝ። ከዚህም ባሻገር ደግሞ ራሱን ከእግዚአብሔር ጋር ከአብ ጋር ራሱን አስተካክሏል ብለው ሲከሱት ነው የምንመለከተው። በዚህ ክፍል ደጋግሞ የእግዚአብሔር ልጅ እያለ ራሱን ይገልጽ ነበር ማለት በዮሐንስ ወንጌል ምዕራፍ 5 ከቁጥር 19 እስከ 47 ባለው ክፍል ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ ራሱን ይላል፣ በኮንፊደንስ ነው የሚናገር፣ የእግዚአብሔር የባህሪ ልጅ ነኝ፣ መለኮት ነኝ ማለት ነው። በሌላ አነጋገር የእግዚአብሔር ልጅ ነኝ። እኛ የጸጋ ልጆች እንጂ የእግዚአብሔር ልጆች ብንሆን የባህሪ ልጆች አይደለንም። ኢየሱስ ነው የባህሪ ልጅ። ስለዚህ ኢየሱስ የባህሪ ልጅ መሆኑን በተናገረ ቁጥር እነሱ ከእግዚአብሔር ጋር ራሱን አስተካክሏል እያሉ ይናገራል። ወልድ እንደገናም ልጅ እያለ ራሱን ገለጸ። ወልድ ነኝ እኔ፣ እግዚአብሔር ወልድ ነኝ፣ የእግዚአብሔር ልጅ ነኝ እያለ ኢየሱስ ራሱን ይገልጻል። ከምዕራፍ 5 ከቁጥር 19 እስከ 27 ላይ ማለት ነው። ቁጥር 19 ላይ ከእግዚአብሔር ጋር ያለውን ልዩ የሆነ አንድነት ገልጿል። ማለትም አብ የሚያደርገውን ወልድ ያደርጋል ስለሚል በእርሱና በአብ መካከል ምንም የሥራ ወይም የማድረግ ብቃት ልዩነት እንደሌለ ተገልጿል። ወደው ፈቅደው ሥራውን ተከፋፍለውታል ብለው ያው መጽሐፍ ቅዱስ ላይ የሚናገሩ ሰዎች እንመለከታለን። አንዳንድ ምሁራኖች ያው አብ ፈጠረ፣ ወልድ ደግሞ የመቤዠትን ሥራ ሠራ፣ መንፈስ ቅዱስ ደግሞ በምድር ላይ ሆኖ ሰዎችን ያጽናናል፣ ይመራል፣ ይረዳል ብለው ያስተምራሉ። ያም ሆኖ ያው ከአብ ጋር ግን ምንድን ነው ወልድ እኩል ነው። አብ ማድረግ የሚችለውን ወልድ ማድረግ ይችላል። ስለዚህ እሱ ምንድን ነው እግዚአብሔር ወልድ ነው። ይህ በአካል ሶስት በመለኮት አንድ የሆነ በመለኮት ምንም አይነት የሚያንስበት ነገር የሌለው ነው ኢየሱስ። ስለዚህ ልዩነት የለውም፣ በማድረግ ብቃቱ ምንም ልዩነት የለውም። አብ የሚያደርገውን ወልድ ያደርጋል ማለት ነው። ስለ አራተኛው ምልክት ስንመጣ 5000 ሰውን በመመገብ ይህን ምልክት ይገልጻል። ጌታ ኢየሱስ ጥቂት ነገር ባርኮ ሕዝቡን እንዴት እንደመገበ በአራቱም ወንጌላት የተገለጸ ሲሆን በማቴዎስ ወንጌል 2 ጊዜ ተጠቅሷል። ጌታ ኢየሱስ ክርስቶስ ጥቂት ነገር ነው፣ እኔ ለሰው አይምሮ በጣም የሚከብድ ነገር ነው። 2 ዓሣና 5 እንጀራን ባረከ። ለስንት ሰው? ለ7000 ሰው። ለስንት ሰው? ለ5000 ሰው። እንዴት ሊሆን ይችላል? 5 እንጀራ ስንት ሰው ሊመግብ ይችላል ብለን በአይምሯችን ልናሰላው እንኳን አንችል። ጌታ ኢየሱስ ክርስቶስ የሚበሉትን ስጧቸው አለ። መጀመሪያ ምን እንደሚያደርግ ግን ያውቅ ነበር። አይ በአካባቢው ላይ ሄደን ልናመጣ አንችልም፣ አሁን ሰዓቱ መሽቷል፣ በጊዜ አሰናብታቸው፣ የሚበሉትን ነገር ፈልገው ሄደው ይመገቡ።
ጌታ ኢየሱስ ክርስቶስ እዚህ ጋር ለህይወታችንም ሩም እንዳለው ለስጋችንም ሩም አለ። እንድንጎሳቆል ማለፍ የሌለብንን መከራ እንድናልፍ እግዚአብሔር አይፈልግ። በልተንም እንድናደር እግዚአብሔር ይፈልጋል። ለስጋችንም ግድ የሚለው ምክንያቱም ስጋችንንም የፈጠረው ጌታ ነው። ስለዚህ እዚህ ጋር سنመለከት ምንም የለም በተባለበት ቦታ ላይ በጣም ጥቂት ነው በተባለበት ቦታ ላይ ጌታ ኢየሱስ ክርስቶስ ሲመግባቸው እንመለከታለን። ይሄ በራሱ ምንድነው አንድ ምልክት ነው አስደናቂ ነገር ነው። የሁሉ ነገር ጌታ ሁሉ ነገር የሚቆጣጠር በሁሉ ላይም ስልጣን ያለው ትንሹን ነገር ማብዛት የሚችል በትንሿ ነገር ሰዎችን ማርካት የሚችል ጌታም እንደሆነ ማየት እንችላለን። ጌታ ኢየሱስ ፊሊጶስን ሊፈትነው እነዚህ እንዲበሉ እንጀራ ከየት እንግዛ ብሎ ጠየቀው። ነገር ግን ፊሊጶስ ፈተናውን ወደቀ። የ200 ዲናር እንጀራ እንደማይበቃቸው ተናገረ። የ200 ዲናር እንጀራ እንኳን ቢመጣ ሊበቃቸው ይችላል? እባክህ በጊዜ አሰናብታቸው ባይመሽባቸው ይሻላል። እዛም እዛም ብለው የሚያገኙት ነገር በልተው ይደሩና ወደ ያካባቢያቸው ይመለሱ። ጌታ ግን አውቆ ሲፈትን ምን አለ? የሚበሉትን ስጧቸው። በአካባቢው ያለ ነገር ለናመጣ ምን ይችላል ነገር የለም ለነሱ የሚበቃ ነገር የለም። ኢየሱስ ሊያደርግ ያለውን ግን ያውቅ ነበር። እዚህ አንድ ትንሽ ልጅ ምን ይዟል? 5 እንጀራና 2 አሳ ይዟል። ግን ለማን ሊበቃ ይችላል? ግድ የለም አስቀምጧቸው። አበዛው ጌታ። ለሰው አይምሮ የማይመች ሰው ሊቀበለው የማይችል በቀመር የማይሰላ ነገር ነው ጌታ የሚያረገው። አምስተኛው ምልክት በውሃ ላይ መራመዱ ነው የምንመለከተው። ይህንን ታምራት ጌታ ሲፈጽም ጨልሞ ነበር። ያ ብዙ ጊዜ ታምራቶችን አንዳንዴ የመቀበል እንቸገራለን። ግን እግዚአብሔር ታምረኛ አምላክ መሆኑን መርሳት የለብንም። በዚህ ስፍራ ላይ سنመለከት በዮሐንስ ወንጌል ምዕራፍ 6 ከቁጥር 16 እስከ 21 ላይ ባለው ክፍል ላይ ይህንን ታምራት ጌታ ሲፈጽም ጨልሞ ነበር። ጌታ ገና አልመጣም ነበር። ብርቱ ነፋስ ነበር። ባህሩ ተናወጠ። ብቻቸው ደቀ መዛሙርት ምን ሆነው ነበር? ተጨንቀው ነበር፣ ፈርተው ነበር። ምን ሊውጠን ይችላል ብለው ነበር። ማቴዎስ እንደሚነግረን ከሆነ ወደ ማዶ እንዲቀርቡ ግድ አላቸው የሚል ክፍል ነው የምንመለከተው። ስለዚህ ምናልባት እዚህ ክፍል ላይ አይገልጸውም፣ ግን ማቴዎስ 14 ቁጥር 22 ላይ እንደሚሉ ወደ ማዶ እንዲሻገሩ ግድ አላቸው የሚል ቃል እናገኛለን። ስለዚህ በጌታ ትእዛዝ ነው የወጡት እነዚህ ሰዎች። ግን ሲወጡ ጨልሞ ነበር። አስተምሮ የሚያደርገው ነገር አድርጎ ወደ ማዶ ቀደሙኝ አላቸው። ሲቀል ለመቅደም ግን እነዛ ሰዎች ትዛዙን ተቀብለው ደስ ባይላቸው በወጡ ሰዓት ብርቱ ነፋስ ነበር። ጌታ ደግሞ ገና አልመጣ እባክህ ቶሎ አድነን ድረስልን እንኳን እንዳይሉ ጌታ ከነሱ ጋር የለም በአካል ማለት ነው። ስለዚህ ብርቱ ነፋስ መጣ፣ ባህሩ ተናወጠ። ስለዚህ ታንኳቸው በመኖርና ባለመኖር መሃል ልትሆን ሆነ። እነሱም የሚያስፈራ ነውጥ ውስጥ ገቡ። ግን ጌታ ኢየሱስ ክርስቶስ ሲመጣላቸው እንመለከታለን። እየተራመደ ሲመጣ እንመለከታለን። ጎስት ነው ብለው እስኪፈሩ ድረስ የሆነ ምታት መሰላቸው እንጂ ኢየሱስ አልመሰላቸው። በዚህ ማንነቱ አያውቁትም። ስለዚህ አንድ ርምጃ በጌታ ላይ የነበራቸው መረዳት በደንብ እንዲያስተውሉ ያደረጋቸው ጊዜ ነበር። ይሄ ጊዜ ጌታ የማይችለው ነገር እንደሌለ፣ ሁሉን ቻይ እንደሆነ፣ አዳኝ እንደሆነ፣ ሊታደግ የሚመጣ ጌታ እንደሆነ አሳያቸው። በሚቀጥለው ጊዜ እንቀጥላለን። ለዛሬ በዚህ ይበቃናል። ተባረኩ።